ሰላም ጤና ይስጥልኝ የኤክስፕሬስ ኢትዮጵያ ዩቲዩብ ቱቶሪያል ተማሪዎቻችን፣ ዛሬ ደግሞ ከኔ ጋር አብረን የአንትሮፖሎጂ ቻፕተር 2 ፓርት 1 ከኔ ጋር እንማራለን ማለት ነው። ዩኒት 2 ስንመለከት ሰብፊልድስ ኦፍ አንትሮፖሎጂ ኦር ፎር ሚረርስ ፎር አንደርስታንዲንግ ሁማኒቲ የሚለውን እናያለን ማለት ነው። ይሄኛውን ቻፕተር 2 ወይም ዩኒት 2 ከኔ ጋር አብረን እንማራለን ማለት ነው። ኢንትሮዳክሽን ፓርቱን ስናይ ያው ዲዩ ቱ ኢትስ ብሮድ ኢንተረስት ኦን ሁማኒቲ አንትሮፖሎጂ ኢንተርሴክት ደ ማልቲፕል አፕሮች ቱ ደ ስተዲ ኦፍ ሁማንካይንድ ላይ ያው ይሄኛውን ዩኒት 1 ላይ በደንብ አይተነዋል ማለት ነው። ሌላኛው ደግሞ ዲስ ኢንተርዲሲፕሊነሪ it is integrated and formalized in anthropology within its four major subfields that compose the discipline የሚለው አሁን ዋነኛው ሰብፊልድስ ኦፍ አንትሮፖሎጂ የሚለው ሰብፊልዶች እነማን ናቸው ለሚሉት ሶሺዮ ካልቸራል አንትሮፖሎጂ አለ፣ ሊንግዊስቲክ አንትሮፖሎጂ አለ፣ አርኪኦሎጂካል አንትሮፖሎጂ እና ፊዚካል ወይም ባዮሎጂካል አንትሮፖሎጂ የሚላለ ማለት ነው። እያንዳንዱን በምንችለው መጠን ላይ በፓርት 1 እና በፓርት 2 ለመመልከት እንሞክራለን ማለት ነው። የመጀመሪያው ሰብፊልድስ ኦፍ አንትሮፖሎጂ ሶሺዮ ካልቸራል አንትሮፖሎጂ የሚለውን እንመለከታለን። Sociocultural anthropology is also called social anthropology or cultural anthropology ይባላል። the broad subfields of anthropology ይሄ ማለት ሶሻል አንትሮፖሎጂ ወይም ካልቸራል አንትሮፖሎጂ የምንለው የአንትሮፖሎጂ ሰብፊልድ ነው። ግን ለምን እንደዚህ ሶሻል እና ካልቸራል ተባለ ሲባል የተለያዩ ሀገሮች የተለያየ መጠሪያ ስላላቸው ነው። ለምሳሌ ካልቸራል አንትሮፖሎጂ ነው የሚሉት ኢትዮጵያውያን። አሜሪካ ሀገር ላይ ስንል ደግሞ ሶሻል አንትሮፖሎጂ ይባላል። በሞጁሉ ላይ ይሄንን ታገኛላችሁ ማለት ነው። ሶሺዮ ካልቸራል አንትሮፖሎጂ የተባለበት ምክንያት የሁለቱንም አንድ ላይ የያዘ ነው። ሶሻል አንትሮፖሎጂንም ካልቸራል አንትሮፖሎጂንም አንድ ላይ የያዘ ብሮደር ሰብፊልድ ነው ማለት ነው ከአንትሮፖሎጂ ሰብፊልዶች አንጻር። it deals with human society and culture ስለ ማህበረሰብና ስለ ባህል የሚያጠና የአንትሮፖሎጂ ሰብፊልድ ማለት ሶሺዮ ካልቸራል አንትሮፖሎጂ ነው ማለት ነው። in simple terms, while society is a group of people within a pattern of relationship and a power relation within a specific territory who have similar way of life ነው። culture is the way of life of a group of people by products of those relationship ነው። አሁን ሶሳይቲ እና ካልቸር ማለት ዲፊኒሽናቸውን ስናይ ሶሳይቲ ማለት a group of people who have the same cultural identity or the same specific society ያላቸው ማለት ነው። ሶሳይቲ ማለት a group of people that have the same way of life ባጭሩ the same way of life ያላቸው ግሩፕ ኦፍ ፒፕል ምን ይባላሉ? ሶሳይቲ ይባላሉ ማለት ነው። ካልቸር ማለት ያ ግሩፕ ኦፍ ፒፕል ኤክስፕሬስ የሚያደርገው ወይም the way of life of that group ማለት ነው። ያ ሶሳይቲ የሚያራምደው way of life ካልቸር ይባላል። ሶሳይቲ ማለት ደግሞ the same የሆነ way of life ያላቸው ግሩፕ ኦፍ ፒፕል ማለት ነው። ተጨማሪ ስናየው it studies the social, cultural and material and non-material life of contemporary human society ነው። አሁን ለማያዝ እንዲመቸን ሶሾ ካልቸራል አንትሮፖሎጂ ስላለ ያው ሶሻልን ያጠቃልላል፣ ካልቸራልም ያጠቃልላል። ካልቸራል ውስጥ ደግሞ ማቴሪያልም ነን ማቴሪያልም ስላለ አራቱንም ፊልዶችን አጠቃለው የሚይዘው ሶሾ ካልቸራል አንትሮፖሎጂ ነው ማለት ነው። it studies the social human relation, symbolic or non-material, religious, language and any other symbols ማለት ነው። ያው ነን ማቴሪያል እና ማቴሪያል ስንል ነን ማቴሪያል አሁን ሪሊጂየሶች፣ ላንጉጆች እና ኤኒ አዘር አስፔክት የምንላቸው ይሄ ማይጨበጡ ነገሮች ወይም ማይዳሰሱ ቅርሶች ምናምን ብለን የምናስባቸው ነገሮች ማለት ነው። ማቴሪያል ስልን ደግሞ ኦል ማን ሜድ የሆኑ ኦብጀክቶች የሆኑ ነገሮች ማለት ነው። ለምሳሌ አክሱም እንድንመለከት እንችላለን ማለት ነው። ያ ማቴሪያል ነገር የሚጨበጥ ነገር ስለሆነ ማለት ነው። By taking culture as a unit of analysis, it studies living people in all parts of the world ነው። ስለ ሰው ሊቪንግ ቲንግ ወይም የሰው በህይወት ያለው ሰዎች ማለት ነው በሁሉም ቦታ ላይ ያሉትን ካልቸሮችንና ዩኒት ኦፍ አናሊሲሶችን ኤክስፕሌን እያደረገ ሶሺዮ ካልቸራል አንትሮፖሎጂ ዲፋይን ያደርጋል ማለት ነው። ካልቸር፣ ኢኮኖሚክ ላይፍ፣ ኪንሺፕ፣ ሴክስ ኤንድ ሜሬጅ፣ ሶሻላይዜሽን፣ ሶሻል ኮንትሮል፣ ፖለቲካል ኦርጋናይዜሽን፣ ክላስስ፣ ኢትኒሲቲ፣ ጀንደር፣ ሪሊጅን ኤንድ ካልቸር ቼንጅስ አር ፊው ኦፍ ኢትስ ቲምስ ማለት ነው። እዚህ
ሶሺዮ ካልቸራል አንትሮፖሎጂ ላይ በጣም የምንዳስሳቸው ወይም የምነካቸው ነገሮች አሉ ነው። ከነዛ ውስጥ ነው ይሄ የተጠቀሰው። ኢትስ ሜጀር ኢንቴንሽን ኢዝ ቱ አንደርስታንድ ዘ ኤግዚስቲንግ ሶሻል ኤንድ ካልቸራል ዳይቨርሲቲ አክሮስ ዘ ግሎብ ነው። ያ በዓለም ላይ ወይም በግሎብ ላይ በጣም ዲፍሬንት የሆነ ሶሻል እና ካልቸራል ዳይቨርሲቲ እንዳለ ለማስረዳት ነው ወይም ለማስጨበጥ ነው። እሱን ሰው ካወቀ ግጭት የሚባሉት ነገሮች ይቀንሳል ማለት ነው። በኖርማሊ አሁን ስናስብ አንትሮፖሎጂ የሚሰራው ኤግዚስቲንግ ኦፍ ሶሻል ኤንድ ካልቸራል ዳይቨርሲቲ አክሮስ ደ ግሎብ መኖሩን አንደርስታንድ እንድናረግ ወይም ሰው እንዲያደርግ ነው። ቱ ስተዲ ኤንድ ኢንተርፕሪት ካልቸራል ዳይቨርሲቲ ኢት ኢንጀጅ ኢን ቱ ታይፕስ ኦፍ ስተዲ ኢትኖግራፊ እና ኢትኖሎጂ። ይሄኛውን በጥቂቱ በቻፕተር 1 ቲቶሪያላችን ላይ በደንብ አይተነዋል፣ ግን እዚህ ላይም አንዴ አይተን ማለፍ እንችላለን ማለት ነው። ኢትኖግራፊ እና ኢትኖሎጂ ስንመለከተው ኢትኖግራፊ ኢዝ ኤ ዲስክሪፕቲቭ ስተዲ ኦፍ ፓርቲኩላር ኮንቴምፖራሪ ካልቸር ባይ ሚንስ ኦፍ ዳይሬክት ኦር ኤክስቴንሲቭ ፊልድ ወርክ ማለት ነው። ሶ ኢትኖግራፊ ማለት ስለ ፓርቲኩላር ሶሳይቲ የሚያጠና ማለት ነው። አሁን ኢትኖግራፊ እና ኢትኖሎጂ ዲፍሬንሱን ስናይ ኢትኖግራፊ ማለት ስለ ፓርቲኩላር ሶሳይቲ ነው ወይም ስለ ፓርቲኩላር ካልቸር ነው። ባይ ሚንስ ኦፍ ዳይሬክት ኤክስቴንሲቭ ፊልድ ማለት ነው። በአካል ሄዶ አንዳንድ አንትሮፖሎጂስቶች በአካል ሄዶ ፓርቲኩላር የሆነውን ሶሳይቲ ፊልድ ወርክ እየሰሩ አብረው እየዋሉ እያንዳንዱን ፓርቲኩላር ዲቴይል ስለሆነ ካልቸር የሚያጠኑበት መንገድ ማለት ነው ኢትኖግራፊ ማለት። ኢትኖሎጂ ስናይ ደግሞ እነዚህ ኢትኖግራፊስቶች ያገኙትን ውጤት አንድ ላይ አድርገን ጀኔራላይዝ ስናደርግ ማለት ነው ባጭሩ። ኢትኖግራፊ የሚለውን ተጨማሪ ስናይ ኢት ፕሮቫይድስ ኤ ኮምፕሬሄንሲቭ አካውንት ኦፍ ፓርቲኩላር ሶሳይቲ ኦር ካልቸር ኢን ሰች ማች ዲቴይል አስ ፖስብል ነው ኤንድ ፕሬዘንት ኢን ደ ፎርም ኦፍ ቡክ፣ አርቲክል፣ ፊልም ነው። በጣም በተቻለ መጠን እያንዳንዱን ነገር ነው የሚነካከው። ስለ አንድ ፓርቲኩላር ሶሳይቲ ወይም ካልቸር ይመርጥና እዛ ውስጥ ያለውን እያንዳንዱን ነገሮችን የሚያጠናበት ሜተድ ነው ማለት ነው ኢትኖግራፊ ማለት። ያ ማለት ይሄኛውን ደግሞ ያጠናውን ነገር በቡክ መልክ፣ በአርቲክል መልክ ወይም በፊልም መልክ ሊታተምና ሊወጣ ይችላል ማለት ነው። ኢትኖግራፊ የሚለውን ስናይ ደግሞ it is the comparative study of contemporary cultures or society wherever they may be found. ኮንቴምፖራሪ ካልቸር ኦፍ ሶሳይቲ ነው። ያ ማለት የተለያየውን ነው። ኢትኖግራፊስቶች አንድ ስፔሲፊክ አጥንቶ የለ እነሱ በተለያየ ቦታ ላይ ስፔሲፊኮችን ያጠኑትን ግሩፕ ላይ ወስዶ የሚያጠናበት መንገድ፣ ጀነራላይዝ የሚያደርግበት መንገድ ኢትኖሎጂ ይባላል ማለት ነው። it attempts to identify and explain cultural differences and similarities and build theories to enhance our understanding of how social and cultural system work ነው። አሁን ጀነራል ነገር ነው። አሁን ጀነራል እኛ ሶሻል እና ካልቸራል ሲስቴም እንዴት ወደ ስራ መተግበር እንችላለን ወይም እንዴት አንድ ጀነራላይዝ አድርገን አንደርስታንድ ልናደርግ እንችላለን የሚለውን ነገር ጀነራላይዝ አድርጎ የሚያቀርብበት ዘዴ ኢትኖሎጂ ነው ይባላል ማለት ነው። ኢትስ ሜን ኤም ኢዝ ቱ አንከቨር ጀነራል ካልቸራል ፕሪንሲፕል ሩልስ ኤንድ ገቨርን ሁማን ቢሄቪየር ነው። ሁሉንም አንድ ስፔሲፊክ ካልቸር አለ፣ ግሩፕ ኦፍ ካልቸሮች አሉ። ያ ግን በኢትኖግራፊ እየተጠናው ማለት ነው። ኢትኖሎጂ ደግሞ እዛ ውስጥ ያለውን ስፔሲፊኮችን የተወሰደውን በጀነራል መልክ ነው አንከቨር የሚያደርገው ወይም የሚያሳውቀው ማለት ነው፣ ወይም ይፋ የሚያደርገው በፕሪንሲፕል መልክ፣ በሩል መልክ ኤንድ ዳት ጎቨርን ሁማን ቢሄቪየር ማለት ነው። የሰውን ማንነት ወይም የሰውን ካራክተር ቢሄቪየሮችን ዲፋይን በሚያደርግ መልኩ ኢትኖሎጂዎች ምን ያደርጋሉ? ኮምባይንድ አድርጎ ኢትኖግራፊ ያወጡትን ዲቴይል ይሰራሉ ማለት ነው። እዚህ ጋር በፒክቶሪካል ሜተድ ላይ ማየት እንችላለን ማለት ነው። ኢትኖግራፊ ማለት ሪኳየርስ ፊልድ ወርክ ነው። እዚህ ጋር ማየት አለብን። ኢትኖግራፊ ፊልድ ወርክ ያስፈልጋል ነው። ለምን? ዳታ ኮሌክት ለማድረግ ማለት ነው። ኢትኖሎጂ ላይ ስናይ ደግሞ ዩዝስ ዳታ ኮሌክትድ ባይ ሲሪስ ኦፍ ሪሰርች። ሲሪስ ኦፍ ሪሰርች አለ እንጂ ሞስትሊ ይሄ ዳታ ኮሌክት የሚደረገው ከዚህ ነው፣ ከኢትኖግራፊስቶች ኮሌክት ካረጉት ዳታ ነው ማለት ነው። ስለዚህ አንደኛ የምናየው ፊልድ ወርክ ኔሴሰሪ የሚያስፈልገው ለኢትኖግራፊ ነው። ለኢትኖሎጂ ግን ያንን የተሰበሰበውን ዳታ ነው ኮሌክትድ ባይ ሲሪስ ኦፍ ሪሰርች ማለት ነው። ያ የተሰበሰበው ዳታ በሪሰርች መልክ ኮሌክት ይደረጋል። በምን? በኢትኖሎጂ ላይ ማለት ነው። ኦፌን ዲስክሪፕቲቭ ነው። ዲስክሪፕቲቭ ነው ማለት አሁን በእንግሊሽ ላይ ዲስክሪፕቲቭ ራይቲንግ ስንባል ገላጭ ነው። ገላጭ ነው ማለት ያንን ስፔሲፊክ ካልቸሩን በጣም ነው ዲስክራይብ የሚያደርገው
ምን ኢትኖግራፊ ማለት ነው። በጣም ዲስክሪፕቲቭ ነው ማለት ገላጭ ነው። ያንን በጣም ዲቴይሊ አስረድቶ ይናገራል ማለት ነው። እዚህ ጋር ኢትኖሎጂ ላይ ስንመጣ ደግሞ የኢትኖሎጂ አጠናን ዘዴ ስናይ ኮምፓራቲቭ ነው። ኮምፓራቲቭ ነው ማለት ኢትኖግራፊዎች የተለያየ ካልቸሮች ስላጠኑ ያጠኑትን ካልቸር አንዳንድን ወስዶ ኮምፓራቲቭሊ ያስረዳሉ ማለት ነው። ከዚህ ካልቸር ይሄኛው ካልቸር ብለው ኮምፓራቲቭሊ ያስረዳሉ። ወይንም ስሩ ቼንጅ ኦፍ ታይም ላይ ያጠኑትን አንድ ሶሳይቲ ያጠኑትን ካልቸሩን ያጠናሉ ማለት ነው ኮምፓራቲቭሊ። ሌላኛው ደግሞ የሁለቱን ዲፍሬንስ ፎከስ ኦን ሲንግል ካልቸር ነው። ይሄኛውን ብዙ ጊዜ ያወርተናል። ኦር ስፔሲፊክ ኮሚኒቲ ላይ ማለት ነው። ወይ ሲንግል ካልቸር ወይ ስፔሲፊክ የሆነ ኮሚኒቲ ነው ኢትኖግራፊ ፎከስ የሚያደርገው ማለት ነው ጥናት ሲያካሂድ። ይሄኛው ደግሞ ኢትኖሎጂ ላይ ስናይ ደግሞ ጀነራላይዝ አክሮስ ካልቸርስ ነው። የተለያየ ካልቸሮችን ጀነራላይዝ አድርጎ ያስረዳልናል ማለት ነው። ያ ነው የሁለቱ ልዩነት። ይሄኛው በጣም ስፔሲፊክ ነው፣ ይሄኛው ጀነራል ነው ብለን አንደርስታንድ ማድረግ እንችላለን ማለት ነው። ሁለተኛ ደግሞ ስናይ ሊንጉስቲክ አንትሮፖሎጂ እናገኛለን ማለት ነው። ሊንጉስቲክ ማለት ያው እናውቃለን አብዛኛው ጊዜ የሆነ ላንጉጅ እንደማለት ነው። ያው ሊንጉስቲክ ማለት ከላንጉጅ ጋር የተገናኘ ነገር መሆኑን ማወቅ አለብን ማለት ነው። ኢት ትራይስ ቱ አንደርስታንድ ሊንጉስቲክ ማለት ነው። ኢት ትራይስ ቱ አንደርስታንድ ማንካይንድ ፍሮም ኢትስ ሊንጉስቲክ አስፔክት ነው። ማንካይንድን ወይም የሰው ልጅን ከሚጠቀሙት ቋንቋ አንጻር እንድንረዳ ወይም እንድናውቅ ነው የሚሞክረው ወይም የሚያጠናው ማለት ነው። ዋን ኦፍ ደ ሁማኒቲስ ሞስት ዲስቲንክቲቭ ካራክተር ከሚባሉ ነገሮች አንዱ ላንጉጅ መሆኑን እናውቃለን። ያው ሰዎችን ሰው ከሚያስብላቸው ነገሮች የምንግባባበት ቋንቋ መኖሩ በጣም ዲስቲንክቲቭ ካራክተር መሆኑን እናውቃለን ማለት ነው። እሱን የሚያጠና ነው ሊንጉስቲክ አንትሮፖሎጂ የምንለው ማለት ነው። ስተዲ ሁማን ላንጉጅ አስ ካልቸራል ሪሶርስ ኤንድ ስፒኪንግ አስ ካልቸራል ፕራክቲስ ኢን ኢትስ ሶሻል ኤንድ ካልቸራል ኮንቴክስት አክሮስ ስፔስ ኤንድ ታይም ማለት ነው። ይሄኛው ላንጉጅን እንዴት ያጠናል ስንል አንደኛ እንደ ካልቸራል ሪሶርስ ነው። ያ ማለት ላንጉጅ ማለት የአንድ ሶሳይቲ መገለጫ ነው። የአንድ ሶሳይቲ ሀብቱ ነው። የአንድ የሶሳይቲ ራሱን ኤክስፕሬስ የሚያደርግ ሪሌሽንሽፑን የሚያጠናክርበት ዌይ መሆኑን እናውቃለን። ሁለተኛ ደግሞ አንደኛ በዛ መንገድ ያጠናል ማለት፣ ሁለተኛ ደግሞ ስፒኪንግ አስ ኤ ካልቸራል ፕራክቲስ ነው። ያ ማለት አንድ ቦታ ላይ ወይም አንድ ሶሳይቲ ላይ የሆነ ላንጉጅ አለ ማለት ያ ላንጉጅ ይወራል ማለት ነው። ያ ማለት የካልቸራል ፕራክቲስ ነው ማለት ነው። ወይም የሆነ ሶሳይቲ ፕራክቲስ የሚያራምድበት የኑሮ ዘዴ አንዱ ያንን ቋንቋ መናገሩ ነው ማለት ነው። ይሄኛው ስተዲ የሚደረገው አስ ጀነራል ስናይ ላንጉጅ ስተዲ የሚያደርገው ሊንጉስቲክ አንትሮፖሎጂ መሆኑን እናስባለን ማለት ነው። ሁለተኛ ደግሞ ላንጉጅ ኢዝ ቤዚካሊ ኤ ሲስቴም ኦፍ ኢንፎርሜሽን። አሁን ስለ ላንጉጅ ያጠናል አንትሮፖሎጂ ላይ ሰብፊልዱ ሊንጉስቲክ አንትሮፖሎጂ የምንለው ስለ ላንጉጅ ያጠናል። ስለ ላንጉጅ ሲያጠና በካልቸራል ሪሶርስ ሜተድ ወይንም በስፒኪንግ አስ ካልቸር ፕራክቲስ ነው። እንደ ካልቸራል ሪሶርስ ሀብት ወይም እንደ ፕራክቲስ አድርጎ ያጠናል። ያንን ሁለቱንም መስፈርት አንድ ላይ አድርጎ ማለት ነው። እንደዛ ስንል ላንጉጅ ማለት ራሱ ምን ማለት ነው የሚለውን ዲፋይን ማድረግ እንችላለን ማለት ነው። ላንጉጅ ኢዝ ቤዚካሊ ኤ ሲስቴም ኦፍ ኢንፎርሜሽን ትራንስሚሽን ኤንድ ሪሴፕሽን ኢት ሃንድ ዳውን ካልቸራል ትሬት ፍሮም ዋን ጀኔሬሽን ቱ ጀኔሬሽን ማለት ነው። ይሄኛው በአጭሩ ስናይ ቋንቋ ማለት ኢንፎርሜሽንን የምንቀባበልበት መንገድ ማለት ነው። ይሄኛው በጀኔሬሽን ቱ ጀኔሬሽን የተላለፈ መንገድ ሊሆን ይችላል። ያ ማለት አንድ ቋንቋ ምንድነው? ኢንፎርሜሽንን ሼር የምንደራረግበት መንገድ ነው። ያ እንዴት መጣ ሲባል ከአንድ ጀኔሬሽን ወደ ጀኔሬሽን ትራንስፈር እየተደረገ እንደመጣ መግለጽ እንችላለን ማለት ነው። የላንጉጅ ዲፊኒሽን በዚህ አንግል መረዳት እንችላለን ማለት ነው። ሊንጉስቲክ አንትሮፖሎጂ ፎከስ የሚያደርገው ኦን ሴቨራል ኪ ኢሹስ ኢንክሉዲንግ ኦሪጂን ኦፍ ላንጉጅ ላይ፣ ሪሌሽን ቢትዊን ላንጉጅ ላይ፣ ካልቸር ኤንድ ሁመን ቶት ፓተርንስ፣ ዌይ ላንጉጅ ኮንስትራክት አይዴንቲቲ፣ አይዲዮሎጂ እና ሊንጉስቲክ ቫሪዬሽን ኤንድ ቼንጅ ላይ። ይሄ ሊንጉስቲክ አንትሮፖሎጂ ምን ላይ ፎከስ አደርጋል ስንል የቋንቋው መነሻ ላይ ማለት ነው። እና ደግሞ ሪሌሽን ቢትዊን ላንጉጅ ላይ አንድ እና ሁለት እና ከዛ በላይ የሆኑ ቋንቋዎች አሉ። የእነሱ ሪሌሽንሽፕ ምንድን ነው የምለው እና ካልቸር ኤንድ ሁመን ቶት ፓተርን ስንለው ካልቸሩና ወይም የሰው አመለካከት በዛ ላንጉጅ ላይ ያለው እንዴት ነው የምለውን ዌይ ኦፍ ላንጉጅ ኮንስትራክት ማለት ላንጉጅን እንዴት በግራማቲካሊ እና በስፒኪንግ ሜተድ ኮንስትራክት ማድረግ እንችላለን የሚሉትን አንድ ላይ የሚያጠና ፊልድ ነው ማለት ነው ሊንጉስቲክ አንትሮፖሎጂ። ኢት ኢዝ ዲቫይድ ኢንቱ ፎር ዲስቲንክት ብራንችስ ኤሪያ ኦፍ ዘ ስተዲ ማለት እንችላለን። በአራት መንገድ ሊንጉስቲክ አንትሮፖሎጂውን ኤክስፕሬስ የምናደርግ እንችላለን ማለት ነው። ወይንም ፓርቶች አሉ ነው። አንደኛ ስትራክቸራል ሊንጉስቲክ ስንል በስትራክቸር ነው
ያ ማለት አንደርስታንዲንግ ዘ ስትራክቸር ኦፍ ሴት ኦፍ ሩል ኦፍ ጊቨን ላንጉጅ ነው። ያ ማለት ስተዲስ ዘ ስትራክቸር ኦፍ ሊንግዊስቲክ ፓተርን ነው። አንድ ላንጉጅ በምን አይነት ዌይ ወይም በምን አይነት ፓተርን ኤክስፕሬስ ይደረጋል ወይም ምን አይነት ስትራክቸር አለ የሚለውን የሚያጠና ስትራክቸራል ሊንግዊስቲክ ነው እንላለን ማለት ነው። ሁለተኛ ደግሞ ሂስቶሪካል ሊንግዊስቲክ ነው። ይሄ ደግሞ ዲስ ዊዝ ዘ ኢመርጀንስ ኦፍ ላንጉጅ ኤንድ ፎከስስ ኦን ዘ ኮምፓሪዥን ኤንድ ክላሲፊኬሽን ኦፍ ላንጉጅ ቱ ዲሰርን ዘ ሂስቶሪካል ሊንክስ ቢትዊን ዜም ነው። ሊንግዊስቲክ ላንጉጅ የሚባለው የቋንቋ አመጣጡና ይሄኛ ቋንቋ ደግሞ ምን ላይ ፎከስ ያደርጋል የሚለውን ከክላሲፊኬሽን ኦፍ ላንጉጅ ጋር አንድ ላይ አድርጎ የሁለቱንም ሪሌሽንሽፕ ወይም ሊንክስ ቢትዊን ዜም ላይ አንደርስታንድ እንድናደረግ የሚረዳ ሂስቶሪካል ላንጉጅ ሰብፊልድ ነው ማለት ነው። የሊንግዊስቲክ አንትሮፖሎጂ ሰብፊልድ ሂስቶሪካል ላንጉጅ ይባላል ነው። ሶስተኛ ደግሞ ኢትኖ ሊንግዊስቲክ ነው የሚባለው። ኢትኖ ሊንግዊስቲክ ማለት ደግሞ ኤግዛማይን ዘ ሪሌሽንሽፕ ቢትዊን ላንጉጅ ኤንድ ካልቸር ነው። ኢትኖ ሊንግዊስቲክ ስንል ኢትኖ እና ሊንግዊስቲክ የሚለው ሁለት ቃል ነው ያለው። ያ ማለት ቢትዊን ላንጉጅ እና ካልቸር ላይ ያለውን ሪሌሽንሽፕ የሚያስረዳ ወይም የሚያጠና ክፍል ነው ማለት ነው። ኤክስፕሎር ሃው ላንጉጅ አፌክትስ ዘ ሁማን ቲንኪንግ ፕሮሰስ። ያ ቋንቋ የምንለው ነገር የሰው የማሰብ ችሎታ ወይም የማሰብ ሂደቱን እንዴት አፌክት ወይም ኢንፍሉዌንስ ማድረግ ይችላል ነው። ሶ ይሄኛው ኢትኖሊንግስቲክ ካልቸር ኢትኖሊንግስቲክ ሳብፊልድ ኦፍ ሊንግዊስቲክ አንትሮፖሎጂ ላይ የምናው ስለ ሪሌሽንሽፕ ቢትዊን ላንጉጅ እና ካልቸር የሚያጠና ነው ማለት ነው። ኤንድ ኤክስፕሎር ሃው ላንጉጅ አፌክት ሁማን ቲንኪንግ ፕሮሰስ ኤንድ ኢንፍሉዌንስ ዘ ሞድስ ኦፍ ፐርሴፕሽን ኦፍ ሪያሊቲ ኤንድ ኤክስፒሪንስ ኦፍ ዘ ወርልድ የሚለውን መረዳት እንችላለን ማለት ነው። አራተኛ እና የመጨረሻ የምንለው ሶሺዮሊንግስቲክ ነው። ያ ማለት ኢንቨስቲጌትስ ሊንግዊስቲክ ቫሪዬሽን ዊዝን ኤ ጊቨን ላንጉጅ ቫሪዬሽን አስ ኢን ሪጅናል ዲቴክቲቭስ ኤንድ አክሴፕትስ ኦር ዲው ቱ ቢሊንጓሊዝም ግሩፕ ማለት ነው። ሶሺዮሊንግዊስቲክስ የሚባለው በአንድ ሶሳይቲ ላይ ያሉ ዲፍሬንት ላንጉጆች አሉ። የእነሱ ሪሌሽንን እና ቫሪዬሽንን የሚያጠና ሶሺዮሊንግዊስቲክ ይባላል ማለት ነው። ሌላ ደግሞ ስናይ እዚህ ጋር አርኪኦሎጂ ወይም አርካዮሎጂ የሚባል አለ። አርካዮሎጂ ማለት ስታዲ ኦፍ ዌይ ኦፍ ላይፍ ኦፍ ፓስት ፒፕል ስሩ ኢንተርፕሪቴሽን ኦፍ ማቴሪያል ሪሜንስ ነው። ወይም ቅሬታ አካሎችን ተጠቅመን ስላለፉ ሰዎች የምናጠናበት ዘዴ አርካዮሎጂ ይባላል ማለት ነው። ይሄኛው የአንትሮፖሎጂ ሰብፊልድ ነው። የአንትሮፖሎጂ ሰብፊልድ ነው። አንድ ሊንግዊስቲክ አንትሮፖሎጂን ጨርሰናል። የአንትሮፖሎጂ ሰብፊልድ አርካዮሎጂ ይባላል ማለት ነው። እሱ ደግሞ ስለምንድን ነው የሚያጠናው? ስለ ፓስት ወይም ስላለፉ ሰዎች ያሁኑ እዚህ ጋር ቅሬታ ያስቀመጡትን ቅሬታ አካሎችን ተጠቅመን የምናጠናበት ዘዴ ነው ማለት ነው። ኢት ፎከስ ኦን ዘ ስተዲ ኦፍ ሂስቶሪክ ኤንድ ፕሪሂስቶሪክ ካልቸር ማለት ነው። ሂስቶሪክ ካልቸር ማለት የተመዘገበ ወይም በቁጥር የሚታወቅ ማለት ይሄ ማለት ከ6000 ዓመት በኋላ ያለውን ይመስለኛል ሂስቶሪክ የሚባለው ማለት ነው። እርግጠኛ ባልሆንም ዓመተ ምህረቱን ከ6000 ዓመት ዓለም በፊት ወይም በኋላ ከዛ ወደዚህ ያለውን ሂስቶሪክ ነው የሚባለው። ፕሪሂስቶሪክ የሚባለው ደግሞ ከ6000 ዓመት በፊት 100 ዓመት በፊት ያለው ጊዜ ፕሪሂስቶሪክ ነው የሚባለው። በአጭሩ ሂስቶሪክ እና ፕሪሂስቶሪክ ልዩነቱ ምንድነው ሲባል ሂስቶሪክ ማለት የተጻፈ ነገር የሚጨበጥ ነገር አሁናዊ ጊዜ ላይ አለ ማለት ነው። ፕሪሂስቶሪክ ማለት ምንም በቃ የሆነ ሃንድ ራይቲንግ ያልተጀመረበት ጊዜ ላይ ምንም በታሪክ የማናውቀው ነገር ያለው ጊዜ ማለት ነው። ስሩ ኤክስካቬቲንግ አናላይዚንግ ዘ ማቴሪያል ኤንድ ፊዚካል ሪሜን ሌፍት ቢሃይንድ ማለት ነው። አርካዮሎጂ በምን ሜተድ ነው እነዚህን ሂስቶሪክ እና ፕሪሂስቶሪክን የሚያጠናው? ኤክስካቬት በማድረግ ነው። ወይም የሆነ ቅሬታ አካሎችን በመፈለግና በማውጣት አናላይዚንግ ዴር ማቴሪያል እና ማቴሪያሎችን በመለየትና ፊዚካል ሪሜንሳቸውን ከቢሃይንድ ሶሳይቲ ጋር ከአሁኑ ሶሳይቲ ጋር ሪሌሽን እየፈጠረ የሚያጠናበት መንገድ ነው። ኢንጀነራል ስናየው ስለ ፓስት ሰዎች የሚያጠና ማለት ነው። ቱ ጌት ኢንፎርሜሽን አባውት ኤርሊየር ካልቸር አርኪኦሎጂስትስ ኤክስካቬት ኤንድ አናላይዝ ዲፍረንት ታይፕስ ኦፍ ማቴሪያል ፊዚካል ሪሜን ፕራይመሪ አርቲፋክት ፊቸርስ እና ኢኮፋክት የሚባሉትን ነገሮችን ተጠቅሞ ያጠናል ነው። አርቲፋክት ፊቸርስ እና ኢኮፋክት ማለት ምን ማለት ነው የሚለውን ማየት እንችላለን ማለት ነው። አርቲፋክት ማለት አር ማቴሪያል ሪሜንስ ሜድ ኤንድ ዩዝድ ባይ ዘ ፓስት ፒፕል ሰች አስ ቱልስ ኦርናሜንት እና ፖተርኒ ነው።
አርቲፋክት ማለት የሰው ልጆች በባለፈው ጊዜ ላይ ወይም ፓስት ላይ የሰው ልጆች የሰሩት ነገሮች ማለት ነው። የሚንቀሳቀስ ነው እቃ ማለት ነው። እንደ እቃ የምንጠቀማቸው ነገሮች ለምሳሌ ቱሪስት ሊሆን ይችላል፣ ኦርናሜንት ሊሆን ይችላል፣ ፖተሪ ሊሆን ይችላል ማለት ነው። ሄልፕስ ቱ ጌት ክሉዝ አባውት ካልቸር ኦፍ ፓስት ሶሳይቲ። ይሄኛው አርቲፋክት ምን ይጠቅማል? ያኔ አሁን የባለፈው ሰዎች የሰሩትን ነገሮች ስናገኝ የእነሱ ዌይ ኦፍ ላይፍ ምን አይነት እንደሆነ እንድንረዳ በጣም ይጠቅማል ማለት ነው። ሁለተኛ ደግሞ ፊቸርስ ነው። ፊቸርስ ማለት አርቲፋክትስ ሜድ ኦር ሞዲፋይድ ባይ ፒፕል በት ዴይ ካንኖት ቢ ሪሊ ሙቭድ ፍሮም ሳይት ነው። ይሄ ደግሞ ፊቸርድ ሲባል የሆነ አንድ ቦታ ተተክሎ ያለው ማለት ለምሳሌ አክሱም ሐውልትን ልንመለከት እንችላለን። ይሄ አብያተ ክርስቲያናት የሚባሉትን ከአንድ ቦታ ወደ ሌላ ቦታ ማዘዋወር ወይም ማንቀሳቀስ የማንችለው ነገር ግን የሰው ልጅ የሰራ ማለት ነው። ኢኮፋክት ማለት ደግሞ ማንቀሳቀስም አንችልም ግን በተፈጥሮ የተገኘ ነገር ማለት ነው። ኦርጋኒክ ኤንድ ኢንቫይሮንመንታል ሪሜንስ ዛት ዌር ኖት ሜድ ባይ ሁመን በት ዌር ዩዝድ ባይ ዴም ሰች አዝ ሶይል አኒማልስ ቦን ፕላንት ሪሜንስ ማለት ነው። ሶ የሰው ልጆች ያልፈጠረ ማቴሪያልም ናን ማቴሪያልም ሙቬብልም ናን ሙቬብልም ፓርት ኢኮፋክት ይባላል ማለት ነው። እና ይሄ ኢኮፋክት ለምን ይጠቅማል ስንል ሄልፕስ ቱ አንደርስታንድ ፓስት ኢንቫይሮንመንት ኤንድ ሃው ፒፕል ዩዝድ ናቹራል ሪሶርስ ኢን ፓስት። ባለፈው ያሉ የሰው ልጆች ፓስት ኢንቫይሮንሜንቱን እንዴት ተጠቀሙ ወይም የፓስት ኢንቫይሮንሜንቱ ምን አይነት ነበር የሚለውን እንድንረዳ እና ያንን ደግሞ ኢንቫይሮንሜንት በዛ ጊዜ ላይ እንዴት ተቋቁሞ አለፉ የሚለውን እንድንረዳ በጣም ይጠቅማል ማለት ነው። The analysis of such material in the physical remains helps to reveal how people lived in a distant past and the way the past societies interacted with their local ecosystem የሚለውን መረዳት እንችላለን ማለት ነው። እና ይሄ አርኪኦሎጂ ደግሞ የሆነ ሰብፊልዶች አሉ፣ ሁለት ሰብፊልዶች አሉ። አንደኛ ፕሪሂስትሪክ አርኪኦሎጂ ነው እና ሂስቶሪክ አርኪኦሎጂ ነው ማለት ነው። ፕሪሂስትሪክ አርኪኦሎጂ ማለት ነው ስተዲ ኦፍ ሁማን ፕሪሂስትሪክ ካልቸር ዴትድ ቢትዊን 6000 ይርስ ኤጎ ቱ 2.5 ሚሊዮን ይርስ ኤጎ ባለው ላይ ያለውን ስለ ሰው ልጆች የተከሰቱ ነገሮችን የሚያጠና ፕሪሂስትሪክ ነው ማለት ነው። ከ6000 እስከ 2.5 ሚሊዮን ይርስ ኤጎ ያለውን የፓስት ስለ ሁማን ሶሳይቲ የሚያጠና ፕሪሂስትሪክ አርኪኦሎጂ ይባላል። ሂስቶሪክ አርኪኦሎጂ የሚባለው ደግሞ ስተዲ ዘ ካልቸር ኦፍ ፒፕል ሁ ዩዝ ራይቲንግ አባውት ሁም ሂስቶሪካል ዶክሜንት ሃቭ ቢን ሪትን ነው። ቅድም እንዳልኳቸው ሂስትሪክ ሲባል አንድ ነገር የተጻፈበት ጊዜ ካለው ጊዜ ጀምሮ ማለት ነው። ያ ማለት በአጭሩ ስና እዚህ ጋር ከ6000 ስላለ ከ6000 ዓመት ወደዚህ ያለው ሁሉ ሂስቶሪክ አርኪኦሎጂ ብለን ማሰብ እንችላለን ማለት ነው። ስለ ኢትዮጵያ ስንመለከት ደግሞ አርኪኦሎጂካል ፋይንዲንግ ኢን ኖርዝ ሳውዝ ኢስት ኤንድ ዌስተርን ፓርት ኦፍ ካንትሪ ኢትዮጵያ ኢዝ አሞንግ ዞዝ ካንትሪ ዊች ሃቭ ኦልድ ሲቪላይዜሽን ነው። የጥንት ስልጣኔ ካለባቸው ሰዎች ካለበት ሀገር መካከል ኢትዮጵያ ወይም ኢትዮጵያውያን ይጠቀሳሉ ማለት ነው። ምክንያቱም ብዙ ቅሬታ አካል እነ ሉሲ እነ አርዲ የተገኙበት ነው። በካልቸር ደረጃ ወይም በአርቲፋክት የምንላቸው ነገሮች ወይም ኢኮሲስቴም የምንላቸው ነገሮች ላይ ብዙ የምንጠቅሳቸው ነገሮች ስላሉ ኢትዮጵያ በጣም ለኦልድ ሲቪላይዜሽን መሰረታዊ ነበረች ማለት እንችላለን። ኢት ኢዝ ቢሊቭድ ዳት አርኪኦሎጂካል studies and finding in the future will help the better understanding the country's past and reflect on its present and future course ነው። ሶ ስለ አርኪኦሎጂ ማጥናት ምን ይጠቅማል የሚለው ባለፈው ጊዜ ላይ ያጠኑትን ወይም ባለፈው ጊዜ የነበሩትን ሶሳይቲ በማወቅ የነሱን ምን እንዳጠፉና ምን እንዳስተካከሉ በማወቅ የአሁኑ ጀኔሬሽን እንዴት አፕዴት አድርጎ መጠቀም ይችላል የሚለውን ነገር አስ ጀነራል አንደርስታንድ እንድናደርግና አፕላይ እንድናደርግ በጣም ይጠቅማል ማለት ነው። ሶ ለዛሬ የያዝኳችሁ የፓርት 1 የቻፕተር 2 ዝግጅት ይህን ይመስላል። ፓርት 2 ላይ ቀጣይ እንገናኛለን። እስከዛ መልካም ጊዜ ይሁንላችሁ።